ጥያቄያችን እንግዲህ ይህን ይመስላል በስዕል ስናስቀምጠው የመጀመሪያው ስራ የሚሆነው ምንድን ነው የዚህን ጥያቄ ኤክስተርናል አናሊሲስ መስራት ኤክስተርናል አናሊሲስ ለመስራት ምንድን ነበር ስናደርግ የነበረው ኤክስተርናል አናሊሲስ ስንሰራ እንዳልኳችሁ ፍሪ ዲ ዳያግራሙ ድጋሚን ስላታለን ኢንተርናል ፎርሶችን አውጥተን ኤክስተርናል ላይ ብቻ ምን እንደሚቀመጥ እናስቀምጣለን ማለት ነው ሰው አሁን ኤክስተርናል ላይ ፎርሶችን ስናስቀምጥ እችኛዋ የምታየት ኤክስተርናል ፎርስ ናት እዚህ ጋር የሚያልቸ ኤክስተርናል ናት ሌላው ደግሞ እዚህ ከታች በኩል እችኛዋ ሮለር ናት እዚህ ጋር ደግሞ በፒን ነው የተያያዘው ማለት ነው ሰው ኤክስተርናላችንን ስንሰራ ፎርሶቻችንን እናስቀምጥ እዚህ ጋር ሶ ይሄውና ፎርሶቻችንን አስቀመጥን እንግዲህ አቁሜ የሰራው ያለሁት ጊዜ ለመቆጠብ ነው እንደዛ ከሆነ በኋላ ምንድን ነው የምናደርገው የተቀመጡ ፎርሶችን እናስቀምጣለን እዚህ እንደምታዩት 600 ኒውተን አለ እዚህ ጋር ደግሞ የሞመንታችን 120 ኒውተን ሜትር አለ ሌላው ደግሞ እዚህ ሮለር ስለሆነ አንድ ብቻ ኖርማል ብቻ ፎርስ ነው የሚኖረን በፒንግ ጊዜ ግን ሁለት ፎርሶች አክሮስ ኤክስ እና አክሮስ እንደምኖረን አይተናል ስለዚህ በሁለቱ ብቻ ነው አሁን የምንጠቀመው ማለት ነው ስለዚህ ፎርሶቻችንን ስናስቀምጥ እዚ ጋር ይሄውና 600 ኒውተን በዚህ በኩል ደግሞ 120 ኒውተን ሜትር ማለት ነው ይሄን ካስቀመጥም በኋላ አሁን ምንድነው ነው ቀጣዩ ስቴፕ የሚሆነው ሞመንታችንን እዚህ ላይ መስራት ሰሜሽን ኦፍ ሞመንት አሎንግ ጂ ላይ ብንስራ ይቀለናል ምክንያቱም በዚች በኩል አንድ ብቻ እናውን ስላለን ሌላ ፎርስ ለማግኘት ኤዋይን ለማግኘት እችኛዋን ሞመንታችንን ኦሪጂናችንን ከዚህ ብንነሳ ነው የሚቀለም ማለት ነው እንዴ ነው የምንወስደው እችትና ሳሜሽን ፍ ሞመንት አዘ ጂ እኩል ይሆናል ዚሮ እንላለን ሰው ይሄ የኩሊብረም ፎርሙላ ነው ማለት ነው ስለዚህ ዳይሬክሽናችንን ደግሞ አንቲክሎኳይዝ ፖዚቲቭ ብለን እንውሰድ አንቲክሎኳይዝ ፖዚቲቭ ብለን ከወሰድን በዚህ ዳይሬክሽን ያሉትን በፖዚቲቭ እንወስዳቸዋለን ከዚህ ደግሞ ተቃርነው ያሉትን እንደ ኔጌቲቭ አድርገን እንቆጥራለን ሰው እዚህ ጋር ምንድን ነው የሚሆነው አሁን ከዚች ሲንጀምር እዚህ ጋር ስለተቀበልን ከዚህ ፎርስ አይኖረንም ሞመንትም አይኖረንም ይሄኛው ሞመንት ይፈጥራል ይሄ ሞመንት ራሱ ተሰጠናል ኤ ዋይ ደግሞ መልሶ ሞመንት ይፈጥራል ሶ ኤ ዋይ ስናይ አሁን ከኤ ዋይ እንነሳ ብንል ኤ ዋይ የተቀመጠው ክሎኳይዝ ዳይሬክሽን ላይ ነው ስለዚህ ኔጌቲቭ ይሆናል እዚህ ጋር እንደምታዩት እንግዲህ ይሄ ሞመንት ራሱ የተቀመጠው አንቲ ክሎኳይዝ ነው ፖዚቲቭ ይሆንልናል እዚህ ጋር ደግሞ አፕላይድ ፎርስ አለን 600 ኒውተን ይህም በ በክሎኳይዝ ዳይሬክሽን ስላለ ለፖይንታችን እንደ ኔጌቲቭ አርገን ነው አሲም የምናደርገው ስለዚህ እንቀጥል እችትና ምን እንግዲህ ቅድም ራሱን አመጣው 120 አለ የተሰጠን ነው ሲቀነስ 600 አለ ሲባዘ ሞመንተም ምን ነበረ ከዚህ በፊት ያለ ከዚህ ቀደም ያየ ነው ሞመንተም እዚህ ኳልቱ ፎርስ ታይምስ ፐርፔንዲኩላር ዲስታንስ ስለሆነ ፎርሳችን እችትና እሷ እንትጠቀም ነው ዜሮ ፖንት ዋናችን ደግሞ የተሰጠን ፐርፔንዲኩላር ዲስታንስ ነው እችትና እችኛዋ ናት ከፖንታችን ዜ ሜር ዋን ሜትር ርቀት ላይ ስላለ ዜሮ ፖንት ዋን አድርገን ተጠቀምን ኤዋያችን እችኛዋ ፎርስ ናት ኤዋይ ከ ፖይንታችን የራቅ ነው 08 ያክል ስለሆነ 08 ን አስቀመጥን ከዚህ በመቀጠል ለኤዋይ ብቻ ሶልቭ ማድረግ ነው እኒ ይሄውና ኤዋይ በዛ ሲዞር ፖዚቲቭ ስለሚሆን ኤዋይ ዚኳልቱ እችኛዋን ስናባዛ ስንት ነው የምትሆነው? ምትሆነው 120 እንዳለች ስለሆነች ሲቀነስ በ አንድ ሲባዛ ስልሳ ነው የሚሆነው ስልሳ ከዛ ምን አለን ኦቨር የት አለን ማንን ለማስቀረት ነው ኤዋይን ብቻ ለማስቀረት በ0.8 እናካፍላለን ማለት ነው ሰው ከዚህ በኋላ የሚሆነው ምንድን ነው እንዳያችት እንግዲህ ከዚህ በኋላ ውጤት ብቻ አካፍሎ ማስቀመጥ ነው ስለዚህ ስናካፍል 75 ይመጣል ኤዋ አገኘን እችኛዋን ፎርስ አገኘም ማለት ነው ከዚህ በመቀጠል ጂኤክስን እና ጂዋይን ነው የምንፈልገው ጂኤክስን እና ጂዋይን ለመፈለግ እዚሁ ሳሜሽን ኦፍ ፎርስ አሎንግ ዋይ እና ሳሜሽን ኦፍ ፎርስ አሎንግ ኤክስ ነው የምንለው ስለዚህ ሳሜሽን ኦፍ ፎርስ አሎንግ ዋይ ዳይሬክሽን ዚኳልቱ ዜሮ ነው አትኪልብረም ብለን ስለምንወስድ ስለዚህ ዚሮ ላይ ከሆነ አሎንግ ዋይ ዳይሬክሽን ማና አለን ጂ ዋይ አለን እዚ ጋር ኤ ዋይ አለን እዚህም ደግሞ ፎርስ አለን አፕላይድ ፎርሳችን 600 ዋ አለች 600 ዋ እንግዲህ እንደምታዩት ወደ ነው ያለው ስለዚህ ኔጌቲቭ ነው ጂ ወደ ላይ ነው ፖዚቲቭ ነው ኤ ዋይ አችን ወደ ላይ ነው ፖዚቲቭ ነው አፕዋርዱን እንደ ፖዚቲቭ አድርገን ስንወሰድ ማለት ነው ሰው ይህን ስናስቀምጥ ይህውን እናስቀመጥን እንዳልኳችሁ ሰባ አምስታችን ፖዚቲቭ ነው አፓዋር ዳይሬክሽን ፖዚቲቭ ስለወሰድን ጂዋያችን ፖዚቲቭ ናት አፕዋርድ ዳይሬክሽን ፖዚቲቭ ስለወሰድን እችኛዋ ፎርስ ደግሞ አፕላይድ ፎርሳችን ኔጌቲቭ ናት አፕዋርድ እኛ ወስደን እሱ ዳውንዋርድ ነበር ስለዚህ ኔጌቲቭ አርገን ወሰድን ይሄውነ ዜሮ ይሆናል አሁን ቀለል ያለች ናት ስለዚህ ለማንነው ሶልቭ ብናደርገው ሶልቭ ፎር ጂ ዋይ ጂ ዋይ ቱ እቺኛዋ ወደዛ ስትሄድ ፖዚቲቭ ነው የምትሆነው ጂ ዋይ እዛው ስለምቀር ችግር የለውም ስለዚህ እቺ ፖዚቲቭ ትሆናለች እቺ ነጌቲቭ ስለምትሆን ስድስት መቶ ሲቀነስ ሰባ አምስት ስንት ነው የሚሆነው አምስት መቶ ሀያ አምስት ኒውተን ይሆናል አሁን ማንን አገኘን ጂ ዋይን አገኘን ኤ ዋይን አገኘን የሚቀረን ፎርስ ማን እዚህ ጋር የሚቀረን አንድ ኤክስተርናል ፎርስ ጂ ኤክስ ነው ሰሜሽን ኦፍ ፎርስ አሎንግ አክሲስ ነው ማለት ለምንፈልገው ምክንያቱም በኤክስክሲስ ስለሆነች ጂ ያለችው በኤክስ አክሲስ ሳሜሽን ኦፍ ፎርስ ስንፈልግ ኢኪሊብሪየም ላይ ዚሮ ብለን ነው የምንጠቀመው ሳሜሽን ኦፍ ፎርስ አለውን ኤክስ በዚህ ዳይሬክሽን ያለውን እንደ ፖዚቲቭ እንውሰድ ችኛዋ እዚህ ጋር ፖዚቲቭ አፓር ዳይሬክሽን ብለን እንውሰድ በራይት ፖዚቲቭ ብለን ስንወስድ ያለቿ ፎርስ ማን ብቻ ናት ጂኤክስ ብቻ ናት ጂኤክሳችን እዚ ጋር ምንድ ነው የሚሆነው ማለት ነው ዚሮ ነው የሚሆነው ማለት ነው ዜርፎር ጂኤክስ ኢዚኳል ቱ ዚሮ ይሆናል ስለዚህ ከዚህ በላይ ሌላ ስቴፕ ሜላ ያጠበቅብንም ጂኤክስ ዜሮ መጣን ስለዚህ ኤክስተርናል አናሊሲስ ጨርሰናል አሁን አሁን የሚቀረን እነዚህን ስፒሊት አድርገን ለየብቻ ኢንተርናል አናሊሲስ መስራቱን የሚሆነው ወደ ቀጣዩ ስቴፕ ይሄው እና እንደምታዩት ስትራክቸሮቹን ለየብቻ አወጣዋቸው ስለዚህ ከዚህ ቀጥሎ የሚሆነ ስቴፕ ምንድ ነው እያንዳንዱ ፎርስ በዚች ላይ ምንድን ያረፈው እዚህ ጋር ያለው ስለሆነ ይሄኛው በዚኛው በዚህኛው በኩል ደግሞ ዲ ምንድ ነው ያለው በዚህ በኩል ዲ እስከ ኤ ድረስ ምንድን ያለው የሚለውን እያንዳንዱን ማስቀመጥ ነው የሚሆነው እዚህ ጋር ኤ አለን እዚህ ጋር ደግሞ ማን አለ ዲ ከዚች ስለዚህ ዲ መልሶ እዚህ ጋርም አለን እዚህ ጋር ምን አለ ኢ አለ እዚህ ግን መሀል ላይ ፖይንቶች አሉን አይደል እነዚህ ፖይንቶች ስለዚህ እነሱም ፎርስ ስላለው እዚህ ጋር ያስፈልገናል ይሄው እዚህ ጋር እዚች ጋርም ያስፈልገናል እታችም ይሄ የታሰረበት ስለሆነ በዚኛውም ላይም ፎርስ አለ ስለዚህ ይሄው እዚህ ጋር ከዚህ በኋላ የሚሆነው ስቴፕ ነው እያንዳንዱ አሁን ነጥብ ነጥብ ያደረግኳቸው ቦታ ላይ ና ሌላ አፕላይድ ፎርስ የተቀመጠበትን አንድ ላይ አስቀምጠን መርመንቶችንም አስቀምጠን ይኸው እዚህ የተሰጡትን መጀርመንቶች እያንዳንዱን በዚህ በኩል የተቀመጠውን ዲስታንስም ተጠቅመን አንድ ላይ እናስቀምጣለን ማለት ነው ይኸውና እንግዲህ እንዳያችሁት ነው እንዳልኳችሁ እያንዳንዱ ፎርስ አምጥቼ ቁጭ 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 አረኩኝ ግን እዚህ ጋር መርሳት የሌለባቸው አንድ ወሳኝ ነገር ምንድን ነው እዚህ ጋር የተጠቀምነው ፎርስ እዚህ ጋር ስንጠቀም በተመሳሳይ ዳይሬክሽን አይደለም የምንጠቀመው ማለት ነው አሁን ለምሳሌ ቢኤክስ ቱ ብለን አስቀምጠን ከሆነ ኢኤክስን ፖንት ኢ ላይ ቱ ነው የምንለው ምንድን ነው ይሄ ነገር የተቀምጠው ተደጋግፎ ስለሆነ ፎርሶቹ ኢንቨርሲሊ ነው የሚቀመጡት ማለት ነው ሶ በዚህ በኩል ቱ ከሆነ በዛ በኩል ቱ ይሆናል በዚህ በኩል አፕዋርድ ከሆነ በዛ በኩል ዳውንዋርድ ይሆናል ማለት ነው ይሄ እንግዲህ በዚህ መልክ ነው የምናስቀምጠው ፎርሶቹ ኢንዴት መጡ ምትሉ ከሆነ ይሄው እነዚህ ጋር dx dy ምክንያቱም ፒን ኮኔክሽን ስለሆነ ሁለት ፎርስ ነው የሚኖረው ሁለት ፎርስ የሚኖረው ከሆነ dx እና dy ይኖረናል ዲ ላይ ያገኛል ከታች ደግሞ ይሄው ዚ ጋር ቢ ላይ ዛም bx እና by ነው የሚኖረን bx እና by የሚኖረን በራይት እና በአፕዋር ዳይሬክሽን ነው እዚህ ጋር ደግሞ በኢኤክስ እና በy ዳይሬክሽን ነው ቱ ዘ ሌፍት ንድ ሌላው ምንድን ነው ያው እዚህ ጋር አት ፖንት ኤ ላይ ቅድም ያየናት አለች ኤዋይ ዚ ያገኘ ነው ፎርስ ሶ እሷን ያው አስቀመጥን 75 በዚህ በኩል ደግሞ በዚኛው ጂ ዋይ አለን ጂ ዋይ ፎርስ አግኝተናል ይው እዚህ ጋር ጂ ኤክስን እናስቀምጣትም ዜሮ ስለሆነ ምንም ዋጋ ያለው ሞመንታችንን እናስቀምጣለን 120 ቢኤክሳችንን ቢዋይ ይሄ መጣው ከዚኛው የተላቀቀው ነው ይው በኦፖዚት ዳይሬክሽን ያስቀምጠናል ሌላኛው ይው እዚህ ጋር ከኢኤክስ ጋር ይው ኤክስ ኤክስ ኦፖዚት ዳይሬክሽን አይደለም ያ ተጣፍቶ ዜሮ ስለሚመጣ ማለት ነው አንድ ላይ ዚህ ጋር ኮኔክት ሲደረግ ዜርፎር በዚህ መልኩ እናስቀምጣለን ፎርሶቹን መርመንቶቹንም ሳንሳሳት የተሰጡን መርመንቶች ራሳቸውን ነው ቁጭቁጭ የምናደርገው ጋር 200 ሚሜ የተሰጠን ሜትር ብለን አስቀምጥን ሌላውንም በዚህ መልኩ አስቀምጣችሁ ከጨረሳችሁ በኋላ የሚሆነው ምንድን ነው ወደ ኢኪልብረን ፎርሙላችን መመለስ ብቻ ነው የሚሆነው ስለዚህ አሁን ቀድመን ፖይንታችንን ካስፈለገ ኤዲ መጠቀም እንችላለን ካስፈለገም ደግሞ ዲኢን መጠቀም እንችላለን ነገር ግን አሁን እዚህ ጋር የምናደርገው ምንድን ነው ከሚቀለን ነው ምንነሳው የሚቀለንን መጀመሪያ እንሰራና ከዛ በኋላ ደግሞ ቀጣዮቹን በመቀጠል ነው የምንሰራው ግን የሚቀለንን ሲባል ምንድን ነው ብዙ አናወን ያላቸውን አንወስድም ቅልል ያለ አናወናቸው ያልበዛበትን ቶሎ ልንፈልግ የምንችለውን ነው የምንወስደው ቀድመን ማለት ነው ይህን ስናደርግ ሞመንት እንወስዳለን መጀመሪያ ሞመንት እንወስዳለን ከዚ በመቀጠል ፎርስ ነው የምንወስደው ስለዚህ አሁን ወደ ቀጣዩ አፖንት ኒድ ስለዚህ አሁን የሚቀላቸው የትኛው ነው ቀድሞ ለመስራት ይው እዚህ ጋር ነው ብዙ አናወናዎች የሉትም ሞመንት አንዱን ከወሰድን አንዱን ስለምናሽከረክረው በኖርማል ይሆንልናል ስለዚህ መጀመሪያ ሲኤፋችንን እንጠቃም ው ከሲ እስከ ኤፍ አደል ያለው ስለዚህ ሲኤፍ ሲኤፍ ላይ ምናለን ሞመንት እንውሰድ መጀመሪያ ሞመንት ሳሚሽን ኦፍ ሞመንት አባውት ፖንት ቢ እንበል እችኛውን ፖንት እንያዛት መጀመሪያ አባት ፖንት ቢ ይው ፖንት ቢ ስለሆነች ሰው ማለት ነው ስለዚህ ሞመንት አባት ፖንት ቢ ዳይሬክሽናችንን ደግሞ ወዴት ነው የምንወስደው Uh, to the counterclockwise positive direction ብለን እንውሰድ እንቀጥል እንግዲህ ከዚህ በኋላ የሚሆነው አምጥቶ ቫሊዎቹ ማስቀመጥ ብቻ ነው አባውት ሞመንት ቢ ከተጠቀመን ሞመንት እዚህ ላይ የሚፈጥረው ማን ማን አለ የሚለውን ነው የምናየው እዚህ ጋር ይኸው የቀደሙ ሞመንት ግቨን ሞመንት አለ 120 ኒውተን አንቲ ክሎክዋይዝ ስለሆነ ር ካውንተር ስለሆነ ቀጥታ ነው የምንጠቀመው 120 ኒውተን ሜትር ነው የሚሆነው ከሱ ቀጥሎ ማን አለን ኢዋይ አለ ሞመንት ይፈጥራል አይደል ይሄው እችኛዋ ፖይንት ከሆነች ይሄ ዲስታንስ አለን ይሄ ከዚ እስከዚህ ያለው ዲስታንስ ቅድም አላስቀመጠም ነበረ ይሄውና 0.4 ናት ይሄው ከዚቸው ስር ናት ስለዚህ እሷን እናስቀምጣለን ስለዚህ ይሄን አባሰን በዚች ከዚች ጋር አባሰን ስናስቀምጥ ሞመንት ይፈጥራል ማለት ነው ሶ ማይነስ ኢዋይ 0.4 ኢዋይ እንላለን ይሄ ምን ስለሆነ ክሎክ ሶሪ

ከዚህ ደግሞ አንስቶ ይሄ እስካለበት ድረስ አለ ተጨማሪ እዚህ ጋር 0.1 አለች እዚህ ቅድም ተጠቀመን ሰርተን ነበረ ስለዚህ አንድ ላይ ሲደመሩ ስንት ይሆናል አራት ሲደመሩ ሁለት ስድስት ስድስት ሲደመሩ አንድ ሰባት ይሆናል ማለት ነው ስለዚህ ይሄውና ምን ጨመርኩኝ 0.4 ኢ ዋይ ይሄኛው አንቲ ክሎካይዝ ዳይሬክሽን ነው ፖዚቲቭ ነው ከዛ ቀጥሎ ማናለን 0.7600 ይው ዳውንዋርድ ነው በክሎካይዝ ዳይሬክሽን ነው አባት ዚስ ፖንት ዜርፎር ነጌቲቭ እኛ ነው ፖዚቲቫችን ማን ስለነበር ነበር ክሎካይዝ ስለዚህ ይሄ መጣል ኤክሎናል ከምን ጋር ነው ሁልጊዜ መርሳት የሌለብን ከዜሮ ጋር እኩሎናል ነው ስለዚህ ከዚህ ቀጥሎም የሆነው ሶልቭ ፎር ዋት አናውናችን አንድ አናውን ብቻ ነው ያለን ስለዚህ ይዋ መጣ ካልኩሌት ስታደርጉት ስለዚህ ካልኩሌት ስታደርጉ ኢዋያችን እንደዚህ ትገኛለች ከዚህ የሚቀጥለው ማን ነው ከዚሁ ሳንወጣ ፎርሳችንን ተጠቅመን ኢዋይን ካገኘን ማንን መፈለግ እንችላለን አሁን ኤክስን መፈለግ እንችላለን ኦር ቢዋያን መፈለግ እንችላለን ስለዚህ እንዳልኳችሁ ከዚሁ ሳንወጣ ማንን እንፈልግ ይሄውና ሰብሚሽን ኦፍ ፎርስ አሎንግ ዋይ ዳይሬክሽን እንውሰድ ምክንያቱም አንድ ስላገኘን ሌላኛውንም እዚሁ ገለን መውጣት እንችላለን ስለዚህ ሰሜሽን ፎርስ አሎንግ ዋይ ዳይሬክሽን እዚ ኳልቱ ዚሮ አለ ማን አለን እዚ ጋር 750 አለን እችኛዋን ዳውንዋርድ ዳይሬክሽናችንን ፖዚቲቭ ብለን ከወሰድን 750 አለ ሶሪ እንደ ቅድሞ አድርገን ነው የምንወስደው 750ችን አፕዋርድ ስለሆነ አፕዋርዳችንን እንደ ፖዚቲቭ እንወሰዳት ይ ወይ አይደል እዚህ ጋር ፖዚቲቭ ነው ስለዚህ 750 ኒውተን ፖዚቲቭ ይሆናል እችኛዋ ዳውንዋርድ ናት ስለዚህ ዳውንዋርድ ነው ስድስት 600 ኒውተን ሲቀነስ ነው እዚህ ጋር ኒውተን አለ ስለዚህ መቶ ኒውተን አለን ከዚህ ቀጥሎ ማን አለ ሌላ ዳይሬክሽን እዚህ ጋር ቢዋይ አለች ቢዋይ ምንድን ነው ዳውን ዋርድ ነው አይደል ስለዚህ ማን ነው ማይነስ ቢዋይ